ሰ ሱ ሲ ሳ ሴ ስ ሶ ከኔ ጋር እናንብብ። ሰ ሱ ሲ ሳ ሴ ስ ሶ። አሁን ደግሞ አንዴ እናንተ በሉ። እሺ አሁን ደግሞ ከኔ ጋር የመጨረሻ አንዴ እናንብብ። ሰ ሱ ሲ ሳ ሴ ስ ሶ። እዚህ ጋር አሁን በተለያየ ቦታ ላይ ጽፌ አሳያችኋለሁኝ። እናንተ ከቀደም ተከተሉን በቀስት ታሳዩኛላችሁ። እኔ የተለያየ ቦታ ላይ ጽፈዋለሁ፣ እናንተ ቀደም ተከተሉ የት ጋር እንደሆነ በቀስት ታሳዩኛላችሁ። አሁን እኔ እዚህ ጋር ጽፌላችኋለሁ። አሁን ቅደም ተከተሉን እንድታውቁ ያደርጋችኋል። የተለያየ አሰራር በተለያየ አክቲቪቲ ላይ አሰራር ላይ ብትጽፉ በተለያየ ቦታ ላይ ጽፋችሁ ቅደም ተከተሉን እንድታውቁት ፊደሎቹንም እንድትለዩዋቸው ያደርጋችኋል። እሺ አሁን እዚህ ጋር ሰ እዚህ ጋር ነው። ከሰ ቀጥሎ ምን እንደሚመጣው ሱ ሱ ከሱ ቀጥሎ ሲ ከሲ ቀጥሎ ሳ ከሳ ቀጥሎ ሴ ከሴ ቀጥሎ ስ ከስ ቀጥሎ ከስ ቀጥሎ ሶ። አሁን እንደዚህ እያደረጋችሁ እናንተ ቤት በወረቀት ላይ ተለማመዱ። በቀላሉ ቅደም ተከተሉን እንድታውቁ ይረዳችኋል። ሰላም ለእናንተ ይሁን።